ተማሪዎች እንዴት ናችሁ? ባለፈው የትምህርት ጊዜያችን ላይ ስለተለያዩ የቁጥር መደቦች ተምረን ነበረ። ለምሳሌ ኢንቲጀርስ የምንላቸው ያው ከኔጌቲቭ ቁጥሮች ተነስተው ዜሮን አካተው እንደገና ወደ ፖዚቲቭ ቁጥሮች የሚሄዱ ነገር ግን ክፍልፋዮችን የማያካትቱ እንደሆኑ ተነጋግረን ነበር። በእነሱ ውስጥ ደግሞ ሆል ነምበርስ የሚባሉ እንዳሉ ወይም ሙሉ ቁጥሮች የምንላቸው ማለት ነው። ኔጌቲቭ ቁጥሮችን ሳያካትቱ ነገር ግን ከዜሮ ጀምረው 1, 2, 3, 4 እያሉ የሚቀጥሉትን ያው ሆል ነምበርስ ብለናቸዋል። ከዛም ደግሞ ዜሮን ትተው ያው ከአንድ ጀምረው ዜሮን እና ኔጌቲቭ ቁጥሮችን ትተው ከአንድ ጀምረው የሚቀጥሉትን ደግሞ ናቹራል ነምበርስ ወይም መቁጠሪያ ቁጥር እንደምንላቸው አይተን ነበረ። እናም ደግሞ የሚገርመው ነገር ከኢንቲጀርስ ማለትም እነዚህን ኔጌቲቭ ቁጥሮችን ዜሮን፣ 1, 2, 3፣ 4 እያሉ ነገር ግን ያው ፍራክሽኖችን ወይም ክፍልፋዮችን የማያካትቱትን ያው ኢንቲጀር እንዳልናቸው ሁሉ እንደገና ከነሱ በላይ ደግሞ ሌላ የቁጥር መደብ አለ። ይህ የቁጥር መደብ ደግሞ ክፍልፋዮችንም የሚጨምር ነው እና ያ የቁጥር መደብ ደግሞ ምን ይባላል? የራሽናል ቁጥሮች ስብስብ ይባላል። ይህ የራሽናል ቁጥሮች ስብስብ እንግዲህ ለምሳሌ ኔጌቲቭ 4.5ን ያካትታል፣ ኔጌቲቭ 3.75ን ያካትታል። ብዙ አለ አይደለ? ክፍልፋዮችን ወይም ደግሞ በዴሲማል ወይም በአስርዮሽ እያልን የምንጠራውን ያልሞላን ቁጥር የሚያካትት የቁጥር ስብስብ ነው ይሄ የራሽናል ነምበርስ ስብስብ ማለት ነው። እንደገናም ደግሞ ልክ እንደ ኢንቲጀሮች ያው ዜሮንም ያካትታል፣ 1, 2, 3ን ያካትታል። እዚህ ጋር ለምሳሌ ኔጌቲቭ 15ን ያካትታል። ነገር ግን ከራሽናል ቁጥሮችና ከኢንቲጀሮች መሀል ያለው ልዩነት ምንድን ነው? የራሽናል ቁጥሮች እነዚህ እንደ ጎደውሎ አይነቶቹን ወይም በክፍልፋይ መልኩ ሊገለጹ የሚችሉትን በነጥብ መልክ ሊገለጹ የሚችሉትን ቁጥሮች ያካትታል ማለት ነው። ስለዚህ ይሄ እንደ ትልቁ የቁጥር መደብ አድርገን በአይነ ህሊናችን ልንስለው እንችላለን። ተማሪዎች እንግዲህ ይሄ ራሽናል እያልን የምንጠራው የቁጥር መደብ ይሄ ትልቁ ማለቴ ነው፣ ክፍልፋዮችንም ያካትታል ብለን ነበር እና አሁን ይሄ ራሽናል የሚለው ራሱ ስሙ ከየት መጣ ብትሉ፣ እንግዲህ የእንግሊዘኛ ስሙ ማለት ነው፣ ከየት መጣ ብትሉ እቺ ሬሽዮ የምትለው ቃል ትገኝበታለች ውስጧ አይደለ? እዚህ ራሽናል የሚባለው ቃል ውስጥ ሬሽዮ የምትባለዋ ቃል ትገኛለች። እንግዲህ ሬሽዮ ማለት ምን ማለት ነው? ሬሽዮ ማለት እኮ ክፍልፋይ እንደማለት ነው። በደፈናው ክፍልፋይ ወይም ፍራክሽን እንደማለት ነው። ስለዚህ በፍራክሽን ወይም በክፍልፋይ መልኩ መቀመጥ የሚችል የቁጥር አይነት ራሽናል ቁጥር ነው ማለት እንችላለን። የራሽናል ቁጥሮች እንደውም ትርጉም ራሱ እንዲህ ተብሎ ሊገለጽ ይችላል። የሁለት ኢንቲጀሮች ክፍልፋይ የሆነ ቁጥር ራሽናል ቁጥር ይባላል ማለት እንችላለን። 4 ነጥብ በእንግሊዘኛ any number that is a ratio of two integers is a rational number ማለት እንችላለን። ስለዚህ ላዕሉም ታህቱም ኢንቲጀር የሆነ ቁጥር ራሽናል ቁጥር ይባላል። እንግዲህ አሁን የተለያዩ ምሳሌዎችን ማየት እንችላለን። አንድ ቁጥርን እንያት እስቲ። ያው ሁሌም የምናውቃት እቺ አንድን ቁጥር እንያት። እቺ አንድ ቁጥር ራሽናል ቁጥር ናት? እንግዲህ እቺ አንድ ቁጥር እንደ ክፍልፋይ ሆና መቀመጥ ትችላለች አይደለ? ለምሳሌ አንድ ሲካፈል ለአንድ አንድ አይደለ? ወይም ኔጌቲቭ 2 ሲካፈል ለኔጌቲቭ 2 ብናደርግ ያው አንድ ነው። ወይም ደግሞ 10000 ሲካፈል ለ10000 ብናደርግ ያው አንድ እንደማለት ነው። ስለዚህ እቺ አንድ በዚህ መልኩ ልትገለጽ ትችላለች፣ በዚህ መልኩ ልትገለጽ ትችላለች፣ በዚህ መልኩ ልትገለጽ ትችላለች። ማለትም የሁለት ኢንቲጀሮች ክፍልፋይ
هنا لتجلس تجلالج يو هي انتجرنو هي انتجرنو هي انتجرنو هي انتجرنو هي انتجرنو هي انتجرنو سلزي يهولت انتجروش كفل فاي هنا زيغا مجلس تجلالج زيغا من دزيهو اندزيهو سلزي and بإرقد rational number not مالتنا rational number not rational አሁን ደግሞ ሌላ ምሳሌ እንይ ኔጌቲቭ 7 እንግዲህ ኔጌቲቭ 7 ኢንቲጀር እንደሆነ መገመት አያቅተንም ምክንያቱም ያው ኔጌቲቭዎችን የሚያካትት የቁጥር መደብ እና ክፍልፋዮችን የማያካትት ኢንቲጀር እንደሚባል እናቃለን ስለዚህ ኔጌቲቭ 7 ኢንቲጀር ነው ነገር ግን ራሽናል ቁጥር ነው በሁለት ኢንቲጀሮች ክፍልፋይ መቀመጥ ይችላል ማለት እንግዲህ ኔጌቲቭ 7 ወይም ኔጌቲቭ 7 negative 7 ሲካፈል ለአንድ ሆኖ ሊቀመጥ ይችላል በዚህ ጊዜ ላሉ ታህቱ ሁለቱም ኢንቲጀሮች ናቸው እንዲም ሆኖ ሊቀመጥ ይችላል 7 ሲካፈል ለnegative 1 በዚህም ጊዜ ላሉ ወይም ኒውሜሬተሩ ኢንቲጀር ነው ታህቱ ወይም ዲኖሚኔተሩ ኢንቲጀር ነው ስለዚህ የሁለቱም ኢንቲጀሮች ክፍልፋይ ሆኖ ሊቀመጥ ይችላል ሌላም በብዙ ሁኔታ ሊቀመጥ ይችላል እኮ ኔጌቲቭ 14 ሲካፈል ለ2 እንደዛም ሆኖ ሊቀመጥ ይችላል በተለያዩ አቀማመጦች ሊቀመጥ ይችላል ግን ሆነም ቀረም በሁለት ኢንቲጀሮች ክፍልፋይ አማካኝነት ሊገለጽ ይችላል እዚህም ስለዚህ ኔጌቲቭ 7 በእርግጠኛነት ራሽናል ቁጥር ነው ራሽናል በጣም ጥሩ ተማሪዎች እንግዲህ ስካሁን ያየናቸው ምሳሌዎች ኢንቲጀሮች ነበሩ ያው ኢንቲጀሮች ራሽናል መሆናቸውን ያሳየነው እነዚህ ሁለቱ 1 እና ኔጌቲቭ 7 በነጥብ የሚገለጹ ወይም ዴሲማል በዴሲማል የሚቀመጡ ወይም አስርዮሽ ይያልን የምንጠራቸው ቁጥሮችስ ለምሳሌ 3.75 ይህ 3.75 የሚለው ቁጥር ኢንቲጀር አይደለም አይደለ ኢንቲጀሮች ነጥቦችን እንደማያካትቱት ከዚህ ፊት ተነጋግረናል 3.75 ኢንቲጀር አይደለም ነገር ግን ራሽናል ቁጥር ነው ራሽናል ቁጥር ለመሆን ደግሞ የሁለት ኢንቲጀሮች ክፍልፋይ መሆን አለበት ራሱ ኢንቲጀር መሆን አይጠበቅበትም ነገር ግን የሁለት ኢንቲጀሮች ክፍልፋይ ከሆነ ራሽናል ቁጥር መባል ይችላል ስለዚህ ይሄንን እስቲ ቁጥር ይሄንን ቁጥር እስቲ በሁለት ኢንቲጀሮች ክፍልፋይ አድርገን ለማስቀመጥ እንሞክር ይሄ ማለት 375 ሲካፈል ለ100 አይደለም 375 ሲካፈል ለ100 ካልን ደግሞ 375 በርግጠኛነት ኢንቲጀር ነው 100ም በርግጠኛነት ኢንቲጀር ነው ስለዚህ 3.75 3.75 ማለት ነው ይቅርታ 3.75 ራሱ ኢንቲጀር ባይሆንም ነገር ግን በሁለት ኢንቲጀሮች ክፍልፋይ ሆኖ መቀመጥ ስለሚችል ራሽናል ቁጥር ነው ብለን በድፍረት መናገር እንችላለን በነገራችን ላይ ተማሪዎች እቺ 3.75 ይያልናት የምንጠራት ቁጥር 375 ሲካፈል ለ100 አድርገን ልናገኛት እንችላለን ግን በተለያዩ የኢንቲጀር ክፍልፋዮችም ልትገለጽ ትችላለች ለምሳሌ 750 ሲካፈል ለ200 ብናደርግም ያው 3.75 ነው የሚሆነው መልሳችን ስለዚህ ራሽናልነቷን ይገልጽልናል ወይም ደግሞ በድብልቅ ቁጥርም ልናስቀምጣት እንችላለን ይሄ ማለት እኮ 3 እና 3/4 ማለት አይደለ? ያው ነጥብ 7.5 ማለት 3/4 ማለት እንደሆነ እናቃለን። ከነጥቧ ደግሞ በግራ በኩል ያለችው ደግሞ ሙሉ ቁጥር እንደሆነች ስለምናውቅ እዚህ ጋር 3 ብለን ያው የሙሉ ቁጥርና የክፍልፋይ አንድ ላይ መሆን ኔክስት ነምበር ወይም ድብልቅ ቁጥር መሆኑን ስለምናውቅ በዚህ ሁኔታም ልናስቀምጣት እንችላለን። ያው ደግሞ እንደምናውቀው ሚክስድ ነምበር ወደ ኢምፕሮፐር ፍራክሽን ወይም ወደ ህገወጥ ፍራክሽን ወደ ህገወጥ ክፍልፋይ መለወጥ እንችላለን 4 ሲባዛ በ3 ምንድነው 12 12 ሲደመር 3 ደግሞ 15 ነው ስለዚህ ላእሏን ወይም ኒውሜሬተሯን 15 አድርገን ከዛ እቺኛዋን
تحت ويم دينومينيتر من لسان قوشنا درقالن سلزي أسرامنست سيكافل لآرات ويم أسرامنست آرات تنيا عدرقالن اتشين سوسنت بسابات تامستن ماسكمت انشلالن أسرامنست انتجرنو آراتم انتجرنو بزي بالنو مسارت دمو راشنال قدر لمهون يهولت انتجروش كفل فاي مهوني أسفل لغال سلزي يهيم كفل فاي عق أمامدو إجي سوسنت إفسابات تامست برغت إم راشنال قدر مهونوان يارغا قد اللنال تماريوش بزي هوني تاس بالناس قمت أت إجين كلايم مزيقا انجدي بالنيجيتيف هولت بالنابزا كسرم بالنيجيتيف هولت بالنابزا يو أتشاك في الفيوتشن دم الناقن يناق على هولت كلايم كتاتشن باندين قدر سنابزا سلازي نيجيتيف سلاسة أن سيكافل لنيجيتيف سمنت بالنادر قمكو النيجيتيف سلاسة أن نيجيتيف سمنت هولتو من انتجاروش سلهونو راشنال نمبر مهونوان اتشي قدر راشنال نمبر مهونوان يارغا قد قلنال تماريوش لك اندى سوس نتب سابات تأمست بنتب مكامت يميشلو قدروش دي سيمال يبالالو عصر يوش اندى مالتنو سلزي عون لمسالي سابات نتب عرات تبنل بدي سيمال ملكو يتكامت قدرناو مالتنو دي سيمالو چي تلايوز اباوشن لياقاتتو يشلالو لمسالي اندى زينت دي سيمال لستان يشلالو زيرو نتب سوست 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 يالة سوستوات بدعام بزوغزي تدقاقما بمايل كونيتا لتدقاقم تشلالج انا السوان سوستو عنده تدقاق مجل لماسايت زيرو نتب سوستي لنا زي تشيغات نشيه مسمر عدر قالو ايجي يوكو ترقن با كفل فاي ملكم لتتزعف تجلالج با كفل فاي ملكو ستتزعف من تهونا لج مسلاحشو عند سوستينيا تهونا لج عند سوستينيا دقمو راشنال قطرنو لمن دنو راشنال يمنلو عندو جي عند انتجرنات سوستم انتجرنات يهولت انتجروش كفل فاي دقمو راشنال قطر لبالي چلال سلزي چي نزيرو نتب سوس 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 يالي چي يمتكتلوها قطر بزيه ملكو مزعف اسكتشالتش درس راشنال تبلا تتقرالتش مالتنو راشنال تماريوش ليلا ديسيمال ليلا ريبيتينج ديسيمال ويم دمو تدقاقامي ديسيمال ما يتنشلالن لمسالي زيرو نتب سدس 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 تيالي يميقتل إهين يو دمو يو عقص عصافو زيرو نتب سدس تنادرقنا اتشي سدس يتدقاقامج مهيدوان لما سايه تزي تشيقاتنشي يجرة تنادرقالن اتشي إيه قطر إيه ديسيمال راسو بكفل فاي ملكو ويم بفراكشن ملكو بيزاف 2 over 3 ويم هلت سوستينيا يهونال هلت سوستينيا دقمو نزي انجري كلايا اللو هلتم انتجرنو كسرم انتجرنو سلزي يهلت انتجروش كفل فاي ويم فراكشن كهونة ويم ريشيو كهونة راشنال قدرنو ما يهي ديسيمال تماريوش اهون انجري بزو يه راشنال قدروشن مثالیو چای تنال لاید له بزوی راشنال کوتروچن مثالیو چای تنال انم اندی هولو نگر راشنال کوتر نه اندی بلاتشو لی راستشون تا یکاتشو لی هنی چلالم کنیاتوم راشنال یتبالو یک کوتر مده بزو کوتروچن سلامی اکاتت کدمن داینو هولو کوتر راشنال نه اندی بلاتشو راستشون تا یکاتشو لی هنی چلال نگر کن تماریوش حساب است بزو راشنالی الهونو قطروچی گنیالو. لمسالی هینن قطرنی پای بالال بزو گزی که کب بگارا به فرمولا است یه من نگنیو حساب قطرنو. یه قطر پای بنلوم یه میوکلو قطر گن سوست نت اب آن دارات آن دامس زد این هولت سدس دامس سوست دامس زد این یاله یه کتلال چراش بزو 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 قطروچ کزی بحالالو. ای یمی بالم قدر آله هولت نت اف سبات اند سمنت هولت سمنت اند سمنت یاله بزو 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 یمیک اتل یه حساب لای یمی گنجو قدر آله دگه ندمو یه هولت سکوئر روت یه هولت سکوئر روت اند نت اب آرات اند آرات هولت اند سوست آمیست منامن منامن یاله یم ما بام ما الکونی تایک اتل آل این زیک قدر روت یه فلگه بن لفا بهولت انتجاروش كفل فاي مسارات ليز افوايتشلو عند النزيك على اللي بلو ليز افوايتشلو النزيك عون هولت ليزي كفل لسوس تادرقن ويمه يهولت كفل يهولت انتجاروش كفل فاي درقن اسكام تانال راشنال اللي هون النزيقن يفلقه بنهون بهولت انتجاروش كفل فاي اما كاينات ليز افوايتشلو سلزي
ይሄ ራሽናል ለመሆን የማይችሉ ቁጥሮች ምን ተብለው ይጠራሉ መሰላችሁ? ኢራሽናል ይባላሉ። አሁን እነዚህ ኢራሽናል ነምበር የምንላቸው ያው መጨረሻቸው ምን እንደሆነ ሁላ የማይታወቅ እየቀጠሉ የሚሄዱ ናቸው። አሁን ጥያቄ በአእምሯችሁ መጥቶባችሁ ሊሆን ይችላል። ይህ ጥያቄ ደግሞ ምንድን ነው እንዴ? ቅድም ያየነው አስርዮሽ ወይም ዴሲማል ላይ 0.6666 እያለ እየቀጠለ እሱን ያው እንደሚቀጥል እያወቅን ዳር እንደሌለው እያወቅን ራሽናል ነው ብለን ጠራ ነው። እነዚህን ደግሞ ያው ዳር የላቸውም። ስለዚህ እነሱ ግን ኢራሽናል ናቸው እንጂ ራሽናል አይደሉም እንዴት ትይናለች ብላችሁ ሊሆን ይችላል። አሁን ይሄ የሚለየው ኢራሽናል ያደረገው ነገር ምን እንደሆነ ታውቃላችሁ? የሚደጋገም ቁጥር አይደለም። እዚህ ጋር አያልቅም የተባለው የሚደጋገም አይደለም። አያችሁ፣ የተለያዩ ቁጥሮች ናቸው እየቀጠሉ የሚሄዱት። ስለዚህ ራሽናል አይደሉም። ነገር ግን ይሄንን ቁጥር ብናይ እንግዲህ 0.66666 እያለ ነው እየቀጠለ ያለው እና ተደጋጋሚ የሆነው ቁጥር ምን እንደሆነ እናውቃለን። ቺ ስድስት ቁጥር ናት ተደጋጋሚ ሆና የምትቀጥለው ሪፒቲንግ ዴሲማል ላይ ማለት ነው። እነዚህ ግን ምን እንደሚደጋገም ሁላ አናቅም። ለዛም ነው ኢራሽናል የተባሉት። አሁን እስቲ አንድ ጥያቄ ልጠይቃችሁ። እንግዲህ ለምሳሌ 3.754754754 እያለ እየቀጠለ የሚሄድ ተደጋጋሚ ዴሲማል ወይም ደግሞ ሪፒቲንግ ዴሲማል ቢኖር ይህ ቁጥር ራሽናል ነው ወይስ ኢራሽናል ነው? ይህ ቁጥር ራሽናል ነው። ልክ እንደዚህ ራሽናል ነው። ለምን? የሚደጋገሙትን ቁጥሮች እናውቃቸዋለን። 754 754 754 እያለ እንደሚቀጥል በአይምሯችን መገመት እንችላለን። 754 እያለ ነው የሚቀጥለው። ስለዚህ እነዚህ የሚደጋገሙት ምን እንደሆኑ ስለምናውቅ ራሽናል ብለን ይህንን ቁጥር መጥራት እንችላለን። ራሽናል ነው። በአንጻሩ ደግሞ እነዚህ ደግሞ ራሽናል አይደሉም፣ ኢራሽናል ናቸው እነዚህ። ምክንያቱም ድግግሞሹ ምን እንደሆነ አናውቅም። ስለዚህ ኢራሽናል ናቸው።